ቦታ ኢልማን ኦሮሞ ሲንጀቻ ጀረጀርቱ ሰላም ጤና ይስጥልን። ሁድ የኦሮሞ ልጆች ባላችሁበት ቦታ ሰላምና ጤና ይድረስላችሁ እያልኩት እኔ ልል የፈለኩት ማለት ነው ለዚች ለግማታ ዮኒ ማኛ ልናገር ፈለኩት። ተሳድቤ ማላቅም ግን ዛሬ ለሱ ስድብ ይዤ መጥቻለሁ ማለት ነው። ይሄ አመዳም ራስህም ማታቅ ማለት ነው የኦሮሞን ህዝብ ጋላ ብለህ ትሳደባለህ። አንተ ገደል ግባ፣ ገደል ያስገባህ አላህ። ስለ ኦሮሞ ምን ታውቃለህ? በኦሮሚያ ምድር ላይ ነው ተወልደ ያደግከው። ኦሮሚያ ምድር ላይ ተወልደ አድርገህ ኦሮሞን ጋላ ጥንብ ጋላ ብለህ ትሳደባለህ። ኦሮሞ እኮ ጎንደር ክልል አልመጣብህም። አንተ ራስህ ነህ ጎንደር ኦሮሚያን የገባ። አንዲት ኦሮሞ እኮ አማራ ክልል አልሄደችም። ራሳችሁ መታችሁ መልሳችሁ ጋላ ብላችሁ ጋላ ትሳደባላችሁ። አንተ ጭባ እከካም ጋላ ትላለህ። እከካም አንተ ነህ። ማንነታችሁን እኮ እናውቃቸዋለን። በሀገራችን እኮ ቆዳ እየፋቃችሁት ነው የምትኖሩት። ላሊበላዎች እየለመናችሁት እኮ ነው የምትኖሩት። እየዞራችሁ ስለምዬ ስለከለያባት ስለከለያባት የሀፍታምም ስም እያነሳችሁት እኮ ነው እየለመናችሁት የምትኖሩት። ኦሮሞ ዛሬ ስራ ይዟል። እኛ ቢዚ ነን። ከማንም ገልቱ ጋር ጊዜ የለንም። ሞሽላቃ ሌባ መዝራፍ እንደ ድሮ ስላልተመቸክ ነው። ከእንግዲህ ወዲህ ማንኛውም መዝራፍ መሳደብ ከእንግዲህ ወዲህ አይመቻችሁ። አልፎልሻል፣ አልቆብሻል። አሁን በቃ የለም። የኦሮሞ ህዝብ ራሱን ችሎ ራሱን ወክሎ እየተንቀሳቀሰ ነው። አልহামዱሊላህ። ግን ከእንግዲህ ወዲህ አንዲት ስለ ኦሮሞ ብትሳደቢ በፌስቡክ ወጣ ብለሽ ብትናገሪ በፌስቡክ እንጂ ከእንግዲህ ወዲህ ስለ ኦሮሞ ማንነት ከእንግዲህ ወዲህ መናገር አትችልም። ኦሮሞን ወክለን እንናገራለን። ለኦሮሞ እኛ እንቆማለን። ለኦሮሚያና ለኦሮሞኛ ደማችን እናፈሳለን። አይመለከታችሁም። ከላስ ልቀቅ አድርጉን። እኛ ከናንተ ጋር ምን አሳደበክ? ጋላ ብለህ ከምትሳደብ ገደል ግባ። አንተ ራስህ ገደል ግባ። ለቀውጣ ከኦሮሚያ ውስጥ አንተ ኦሮሚያ ውስጥ የሰራችሁት ፎቅ ነው። አዳማ ውስጥ ፊንፊኔ ውስጥ የሰራችሁ ፎቅ ነው እንቅልፍ የሚያሰጣችሁ። የኦሮሞ ህዝብ ጊዜ የለውም። ስራ ላይ ነን፣ ቢዚ ነን። ስራ ይዘናል። እኛ ስራ ጀምረናል። ራሳችን ለመለወጥ የፈሰሰ የወገኖቻችን ደም ካሳ ለመክፈል እኛ ስራ ላይ ነን። ለእናንተ ጊዜ የለንም። እኛ በሰዓት ተጠቅመን ነው እየሰራን ያለነው። ቅናት ገደል ብትገቡ እኛ ምን አገባን? ለራስ አማራ ወክለ አደራጀው። አማራን አደራጃለሁ አልክ አይደል? አደራጀው አማራውን። ኦሮሞ ምን አሰደበክ? ጋላ ትላለህ። ጥንብ ጋላ አንተ ነህ እከካም። ቁምጣ ለብሰህ እኮ ነው በኢካክ ሆነ እኮ ነው ሀገራችን እየመጣ ቆዳ የምትፍቀው። አንዴ አማራ የበላይነቱን ትላለህ። አማራን አታሰድበው። አማራውን አታሰድበው። ብሔርን አታሰድበው። ብሔርን አታቆሽሽው። አንተ ቆሻሻ ዘኬ ነህ ፍርፍራፊ የምትበላ። ማንነትሽን እኮ እናውቃለን። ምን በፌስቡክ መጥተሽ ደግሞ ወጣ በሉና ተናገሩ እስኪ ናኒካኝ እስኪ። አንተ ሰካራም ጨቤ ቃጥተህ ወጥተህ እንደ ልብ መናገር ትችላለህ። እንደፈለከው ኦሮሞ ላይ እንደ ልብ ማውራት ትችላለህ አንተ በፌስቡክ። ግን እንዳንተ አይነት እኔው በቂ ነኝ ላንተ። ግን እከካም አንተ ነህ። የኦሮሞ ህዝብ እከካም አይደለም፣ ሹጣም ማነባሽ ነው። አንቺ ሁልሽ እከካም ነሽ። ማንነትሽን እናውቃለን እኮ ለማን በልጅነቴ እኮ ከጧት እስከ ማታ ከላሊበላ ጋር ሲዞር ነው የሚውሉት ስለምኖት ማለት ነው። ማንነትሽን እኮ ነው የሚያውቀው። ነቀዝ ሁሉ ደግሞ ስለ ኦሮሞ ታወራለህ። ኦሮሚያና ኦሮሞን ከጠላ ለቀውጣ ግባ ወደ ጎንደር። አታንሳ ስለ ኦሮሞ አታውራ። ስለ ኦሮሞ ከእንግዲህ ወዲህ ስለ ኦሮሞ ማንነት አትናገር። እኛ አለን ስለ ኦሮሞና ስለ ኦሮሚያ እኛ በቂው ነን። 45 ሚሊዮን ነን። እንበቃለን። በቃ 10 ሚሊዮን በቂ ነው ለኦሮሞ ህዝብ። ገባክ? ፈጣጣ ቅናቱ እንደዚህ የሚያረጋችሁ እንቅልፍ ታጣላችሁ። ከዚህም በፊት ኦሮሚያ ላይ የረጫችሁት መርዝ አልቆልሻል። ከእንግዲህ ወዲህ ማንም ይሁን ከኦሮሞ ጋር በፍቅር ከኖርሽ እንጂ የኦሮሞ ህዝብ ከእንግዲህ እንጂ ላንቺ አይሰግድልሽም። አልቆልሻል። በቃ ከተመው። እኛ ስራ ይዘናል። እኛ ስራ በያዝንበት ቦታ ላይ አንዲት ሰው እኛ መናገር አትችልም ከእንግዲህ ወዲህ። ኦኬ? ራስን ጠብቆ ደደብ የሆንክ ደደብ ነገር ነህ። ራስን ማታቅ እንዴ ብሔርን ለምን ታሰድባለህ? የኦሮሞ ልጆች ጨዋ ናቸው። ብሔር
ለምን ታስነካለህ? ብሔርን ለምን ታስደፍራለህ? ለምን ታሰድባለህ? የሰራችውን በደል ይቅርታ በሉል ማለት ሲገባ ደግሞ ወጥተህ የኦሮሞን ህዝብ መስደብ ነበረብህ? የሆንክ ሾካካ ነገር ነህ። የኦሮሞ ህዝብ ነው እከካም። አንተ እከካም ሌባ ገምጽ ቆዳ ፋቂ ሁሉ ለማኝ በስንት ነገር ትለምናላችሁ። ሁሉን ለመናገር ግን አልፈልግም። ምስጥርሽን እኮ አቅሻለሁ። ስራችሁን እኮ አውቀዋለሁ። እንዴ አማራ የበላይነት ከሆነ የበላይነት ለሀገሩ፣ ኦሮሞ የበላይነት ከሆነ ለሀገሩ እንጂ ለአንተ ሀገር አይደለም። እንዴት ነው የቆረቆራችሁት? ስለ ኦሮሚያና ስለ ኦሮሞ ምን አገባክ? አን አቡክ ወለድ ሸቅ አን አቡክ ከልባ ሃይዋን ምን አገባ? ስለ ኦሮሞ ማንነት ምን አገባ? አቡ ሸቅልክ ስለ ኦሮሞ አይመለከትም። ኦኬ ስለ ኦሮሞ ስለ ማንነቱ ስለ ኦሮሞ ምራሳችን አታስረዝሙ። ደማችን ግፍል አታርጉት። ሽንታሙል ሽንታም አንተ ነህ። ለማኝ ፈጣጣ ቆማጣ የቆማጣ ዘር ኦሮሞን ጋላ ብለህ ትሳደባለህ። ጭባ ከለቱ መዳበራ ይዘህ ስትዞር ነበር። በፊንፊኔ ውስጥ መለስ ነው የመለሳችሁት ወደ ሀገራችሁ። ለማኝ ማንም ያቅሻል። ኦሮሞ ነው ለማኝ። ኦሮሞ ነው መዳበራና ዱላ ይዞ የተሸክሞ ተባረ የወጣ ከፊንፊኔ። ለማኞች ጥንባታም። እኔ የገበሬ ልጅ ነኝ። እንደፈለኩት አማርኛ አወራለሁ። አንተ ግን ቋንቋ አንዲት ቋንቋ አታውቅም። ጅል ማይም ይላል ደግሞ ለኦሮሞ ህዝብ። ቆሻሻ ነክ ልጥ ዙባላ። እንዳንተ አይነቱ ደግሞ የኦሮሞን ህዝብ መሳደብም ደግሞ እንኳን የኦሮሞ የ45 ሚሊዮን ህዝብ ስም ማጥፋት ቀርቶ የአንዲት የጠቅላ እድሜ ህፃን ልጅ ስም ማውጣት አይችልም። ደደብ ሰካራም ነገር ነክ። ሰካራም ስለሆንክ ማለት ነው እንደፈለክ መናገር ትችላለህ። ከእንግዲህ ወዲህ ስለ ኦሮሞ እንዳታወሪ። ከፈለሽ ለቀሽ መውጣት ትችላለሽ። አዳማን መልቀቅ፣ አዲስ አበባን መልቀቅ፣ የኦሮሚያን ከተማ ለቃችሁ መውጣት ነው እንጂ ምን አሰደበክ? በፍቅር አብረን እንኖር። ፍቅር ካቃተሽ ማለት ነው አትሳደቢ፣ አትናገሪ። አንተና ምስራቅ የኢትዮጵያ ጠላት ናችሁ። የብሔር ብሔረሰብ ጠላት ናችሁ። የሃይማኖት ጠላቶች ሁለታችሁ። ኢትዮጵያ እንኳን ዙባላ አትወክሉም፣ ቆሻሻን አትወክሉም። ልንገርህ አይደል? ቆሻሻን አትወክሉም። አንተና ምስራቅ ሁለታችሁ ምንም አትወክሉም። ራስሽን አትወክሉም። እንኳን ኦሮሞን ወክለሽ ለመናገር እንኳን ኢትዮጵያ ወክላችሁ ለመናገር ራሳችሁን አትወክሉም። ቁምጣሽን ለብሰሽ እንደመጣሽ ቁምጣሽን ይዘሽ ማውጣት ትቻለሽ። ዱላሽና ቀረጤጥሽን ተሸክመሽ ማውጣት እንጂ በኦሮሚያ ቁጭ ብለሽ ደግሞ ኦሮሞን ጋላ ጥንብ ጋላ አቡክ ከልባ ለኦሮሞ ጋላ የምትለውን እዛ ታቆማለህ። እስኪ ማንን ካኝ በፌስቡክ ማንን አካል በስልክ ውስጥ ጥንባታም የአምስት ዓመት ህፃን ልጅ ድንጋይ ይዛ ብትመጣ ትሸሻታለህ። አቡክ ከልባ የውሻ ልጅ ቆማጣ። እንዴ መተታችሁንና መዘዛችሁን አቁሙት። ከእንግዲህ ወዲህ ይበቃችኋል። እኛ ወደ ስራ ላይ ነን፣ ቢዚ ነን። በቃ ሰው አልቆብናል። ራሳችን ወክለን እየሰራ ነው። ከላስ ይበቃናል። አትስደቡን፣ አትናገሩ ስለ ኦሮሞ። መገንጠል ከፈለጉ ይገንጠሉ፣ አብረን እንኖራለን ካሉ ይኖሩ፣ ግን አትሳደቡ። ሽንታም ሁሉ ለኦሮሞ ጋላ ብሎ ይሳደባል። ምድረ ቆምጬ ኮቴ ዱዳ ሁሉ